የሚመለከት ሚዲያ ባለፉት ዓመታት ነፃ ለመሆን ከፍተኛ ፍላጎት ነበራቸው። ነፃ ለመሆንም ብዙ ጥያቄ አቅርበዋል። ግን ነፃ ለመሆን መፈለግና ነፃ መሆን መቻል ለየብቻ ናቸው። ለመፈለግ ጥያቄ ነበር፣ መቻል ላይ ግን ኢሹ አለ። ኢሹ ምንድን ነው? አንደኛው ሚዲያ የነጋዴዎች መቀለጃ መሆኑ ነው። የዘር ነጋዴዎች፣ የሃይማኖት ነጋዴዎች እና የብር ነጋዴዎች መቀለጃ መሆኑ ነው። የኢትዮጵያን ዲሞክራሲ የሚያሳልጥ የኢትዮጵያን ሰላም የሚያረጋግጥ ሚዲያ ሳይሆን የሆነ አካል ወክያለሁ ብሎ ከዛ አካባቢ የሚገኝ ሀብት ለመሰብሰብ መነገጃ መሆኑ ነው። ለዚህ ቅድም እንዳነሳሁት አሁንም ኃላፊነት መውሰድ ያለበት የኢትዮጵያ ሕዝብ ነው። በተደጋጋሚ ምክር ቤት አንስቻለሁ። ለምሳሌ ዩቱብ ንግድ ነው። 5000-10000 የሚገኝበት በወር ሰው በዩቱብ አውርቶ የሚኖረው ልክ እንደ ስራ ነው። ቤት ክራይ ይከፍላል፣ ነዳጅ እንትን ያደርጋል፣ ልጆች ያስተምራል፣ ከዛ ዜና ይናገራል። ማን ነው ይሄ ስራ የሚገባው? ጥሩ እውነተኛ ራሽናል መረጃ ያመጣል ምንለውም ብናይለት፣ ውሸታሙን ደግሞ ለመሳደብም ቢሆን ባናይለት እየጠፋ ይሄዳል። እኛ እስካየና እስከደገፈን ድረስ የጥፋት ሚዲያዎች እየሰፉ ይሄዳሉ። የብሮድካስት ባለስልጣን የነበረውን የተቀየደ ሚዲያ ነፃ ለማድረግ የሚደረገውን ጥረት ሳያደናቅፍ ህግ የማስከበር ስራ ግን መስራት አለበት። በተለይ የውጭ ሀገር ዜጋ የሆናችሁ የሚዲያ ባለቤቶች፣ የኢትዮጵያ ፓስፖርት የሌላችሁ የሚዲያ ባለቤቶች ስትፈልጉና ሰላም ሲሆን እዚህ ተጫውታችሁ እኛ ችግሩ ስንገባ ጥላችሁ የምትሄዱበት ሀገር ያላችሁ ሰዎች፣ ትዕግስት እያደረግን ያለነው አውዱን ለማስፋት ነው። በማንኛውም ሰዓት በኢትዮጵያ ሰላምና ህልውና ላይ ከመጣ አማርኛ ብትናገሩም ኦሮምኛ ብትናገሩም እርምጃ መውሰዳችንን የማይቀር መሆኑን በጥንቃቄ መገንዘብ አስፈላጊ ይሆናል። ሁለት ቤት መጫወት አይቻልም ማለት ነው። እኛ የምንሄድበት ሀገር የለንም። ሀገራችን ይሄ ስለሆነ ሰላም እንፈልጋለን። እስኮርት ያላችሁ ሰዎች በነፃነት ልማታችን፣ ሰላማችን፣ ዲሞክራሲ ካገዛችሁ እሰየው፣ በደስታ። ከዛ ውጭ ግን ለመነገጃ የምትጠቀሙበት ከሆነ በዚህ ሁኔታ በነፃነትና በዲሞክራሲ ስም የሚቀለድ ነገር እንዳልሆነ ታሳቢ ማድረግ ያስፈልጋል። እንደዚህ አይነት ችግሮች አሉ። አሁን ለመያዝ ለመቆጣጠር ሲደረግ ጥረት ግን ዘር ነው የሚሆነው። ሲሰረቅና ሲዘረፍ ለግል ነው። ለዘሩ አንድ ውሃ አንድ ጉድጓድ ውሃ የቆፈረ ሰው የለም። በቅርቡ በኦህዴድ ሴንትራል ኮሚቴ ውይይት ላይ አንድ ጓድ በጣም የሚገርም ነገር አነሳ። ሚዲያ ላይ ስንወጣ ኦሮሞማ ኦሮሞማ እንላለን፣ ኦሮሞነት ኦሮሞነት እንላለን፣ ቢሮ ግን አንቀመጥም፣ ስራችን አንሰራም። አንድም ሰርቪስ ኦሮሚያ ውስጥ ህዝቡ ክፍያ ሳያገኝ ጉቦ ሳይከፍል የእጅ መንሻ ሳይሰጥ ሰርቪስ አያገኝም። የእኛ ኦሮሞማ ንግድ ነው አለ። በጣም ትክክል ነው። ለዘሩ የሚጓጓ ሰው ካለ ውሃ ይቆፍር፣ ችግኝ ይትከል፣ ውሃ ያጠጣ፣ ያገልግል ጠዋትና ማታ። እሱ ነው ዘር። በቲቪ እየወጡ እኔ ዘረኛ ነኝ፣ ጠበቃ ነኝ፣ አንደኛ ነኝ እያሉ ቢሮ የማይገቡና ስራ የማይሰሩ ከሆነ ለዛም ዘር ለራሳቸው አይጠቅም። ይህን እያንዳንዱ ህዝብ መገንዘብ ያለበት ዘር ማጉላት ወይም ማንነትን ማጉላት በፌስቡክ አይሆንም፣ በስራ ነው የሚሆነው። እነዚህ ሰዎች አንደኛ የዘር ጠበቃ የሆኑ ሰዎች በሰዓት ቢሮ ተቀምጠው ሰርቪስ የማይሰጡ ከሆነ ዘራቸውን፣ ክልላቸውን፣ ወረዳቸውን የማያገለግሉ ከሆነ ጥቅም የለው። ስለዚህ የሚዲያ ጋር ተያይዘው ያለው ጉዳይ ፈተና አለበት። ከህዝብ ጋር እየተወያየን በህግ እያስተካከልን መሄድ ግዴታ ነው የሚሆነው። ያን ካላደረግን ችግር ያስከትላል የሚለውን ለማንሳት ነው። የሌብነት